በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ ክርስቲያኖች እንዲሁም ከዚህ ገጽ ትምህርት እናገኛለን ብላችሁ ሁሉ ጊዜ የምትከታተሉ በዓለም ሁሉ የምትገኙ ኢየሱስ ክርስቶስ በቀራንዮ አደባባይ ደሙን አፍሶ ሥጋውን ቆርሶ የዕዳ ደብዳቤያችንን ቀዶ የዘላለም ሕይወት የሰጣችሁ የሰጠን ሁላችን የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኖር። የቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እማምላክ ወላዲተ አምላክ አማላጅነቷ አይለያችሁ። የእሳታውያን መላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት ረድኤት በሁላችን አድሮ ይኖር። የዛሬው መልእክቴ ለሁሉም ኦርቶዶክሳውያን ሆኖ ሳለ ይልቁንም ደግሞ ለዶክተር ወዳጄነህ ማረሚያ ማስተካከያ ይሆን ዘንድ አጭር ስለ ኦርቶዶክስና ስለ ካቶሊክ ልዩነት ስለ ሞኖፊሳይት ስለ ሚያፊሳይትና እንዲሁም ደግሞ ስለ ዳዮፊሳይት አጭር መልእክት አለኝና እነዚህን ቀለል ባለ ነገር ለእናንተም እንዲገባችሁ ለሌሎችም እንዲረዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነትና ሥርዓት ምን እንደሚመስል ባጭሩ ለማሳየት የእግዚአብሔር ፍቃድ ለኔም ለእናንተም ይሁን። ይህችን ሰዓት የሰጠን ሰማይን ከነግሱ ያለመሰሶ ምድርንም ከነልብሱ ያለካስማ ያጸና ደመናን ያለ ድምጽ የሚመራው አየርን ሳይታይ የሚያስጉዘው አዶናይ ሁሉን የሚችል ኤልሻዳይ የሰራዊት ጌታ እግዚአብሔር ከኔና ከናንተ ጋር ይሁን። ሚስጥሩንም ይግለጽልን። ኃይለ ሚካኤል የሚባል የቴዎሎጂ ተማሪ ዶክተር ወዳጄነህ ካደረገው ቃለ መጠይቅ በመሃል ስለ ኦርቶዶክስ ቤተክርስቲያን የተነሳ የተዋህዶ እምነት እና የአውጣኪን አስተሳሰብ የሞኖፊሳይትና የሚያፊሳይት አስተሳሰብን በተመለከተ በዚህ ላይ ትንሽ ስነ መለኮታዊ ቴዎሎጂካል ግንዛቤ ሰዎች እንዲኖራቸው ከተደረገው ኢንተርቪው ላይ አጭር ቪዲዮ ልኮልኝ ነበረ። ኃይለ ሚካኤልን እግዚአብሔር ይስጥልኝ። ይህንን ማረሚያና ማስተካከያ መስጠት ያስፈለገው በተለይ ኦርቶዶክሳውያን ብዙ ሰዎች ኦርቶዶክስን ሲያመሰግኑላቸው ደስ ብሏቸው ስለሚሰሙ በዛው ደግሞ የተሳሳተ ነገርን ሁሉ ሊገበዩና ሊገዙ እንደሚችሉም ሳያውቁት ሳይረዱት ይቀራሉና ይህንንም ለመግለጽ ነው። ለዶክተር ወዳጄነህም የነገረ መለኮት ሳቢውን ትንሽ ሰፋርጎ እንዲያይበት ለግንዛቤ ይረዳዋል ብዬ አስባለሁ። ነገሩ ምንድን ነው? እንዳየሁት እንደሰማሁት ከአንድ ካቶሊካዊ የሁለት ፒኤችዲ ባለቤት ጋር በተነጋገረ ጊዜ
ካቶሊክ ያልሆኑ ሁሉ ወደ ገሃነም ይወርዳሉ ባለው ሰዓት ሱም እንዴት እንደተበሳጨና ከዛ በኋላ የኦርቶዶክስና የካቶሊክ ልዩነት ለማስቀመጥ የተጠቀመበት የተናገረው ነገረ መለኮታዊ ወይም የቴዎሎጂካል ፐርስፔክቲቭ እና የክርስቶሎጂካል አስተምህሮ ከፍተኛ የሆነ ስተት ውስጡ ስላለው ያንን ባጋጣሚ በንግግር መሃል አንስቶት ስለሆነ ድንገት የቃላት ስተትም ሊሆኑ ስለሚችሉ በሁሉም መንገድ ማየቱ ስለሚጠቅም ያንን ነው ማነሳው። ይሄ ሰው እየገረመኝ ምንድነው? እሺ ፕሮቴስታንቶች ሩቅ ናቸው ብሎ ያስብ ከኦርቶዶክሶች ጋር የሚለዩባቸው ነገሮች አሉ፣ ልዩነቶች አሏቸው። ለምሳሌ ክርስቶሎጂ ላይ የክርስቶስ አስተምህሮ ላይ ሞኖፊዛይትስ የሚባል አለ፣ ሚያፊዛይትስ የሚባል አለ፣ ካልሲደን እና ነል ካልሲደን አለ። ኦርቶዶክሶች ነን ካልሲደን ናቸው ማለት በካልሲደን በተደረገው ስብሰባ ላይ የተወሰነውን ውሳኔ አይቀበሉም ማለት ነው። በ451 ይኸውልሽ፣ የክርስቶስ ማንነት ላይ የክርስቶስ መዋህዱ ላይ ለምሳሌ ኔስቶሪያኒዝም ይባል ነበር። ይሄ ሂዩማኒቲውና ሰውነቱና አምላክነቱ በምን መልክ ነው የተቀመጠው የሚለው ላይ ነው በጣም የረቀቀ ልዩነት ባስት ነው ያ። ለምሳሌ ኔስቶሪየስ የሚባል ሰው መጥቶ ኔስቶሪያኒዝም የሚባል ይዞ መጣ። የክርስቶስ ሂዩማኒቲ እና ዲቪኒቲ ብቻ ለብቻ እንደዚህ እንደ ኳስ ለየብቻቸው ቁጭ ያሉ ናቸው ብሎ መጣ። ከዛ ዩታይከስ የሚባላል መጣ። ዩታይከስ የሚባለው ሰውዬ ደግሞ ዩታይኪያኒዝም ይዞ መጣ። ዩታይኪያኒዝም ደግሞ ቀለም እዚህ ውሃ ውስጥ ጠብ ባረግ፣ ከዛ በኋላ ቀለሙንና ውሃውን መለየት እንደማትች የክርስቶስ ዲቪኒቲው ከሂዩማኒቲው ጋር ተዋህዷል ብሎ መጣ። ከዛ በፊት አሪዮስ ሲባል ሰምተሻል? አሁን ኦርቶዶክሶች አሪዮስ ነው ይላሉ አይደል? ከዛ አሪዮስ ኤሪያኒዝም፣ ኤሪየስ ነው ሰውየው የሚባለው፣ ኤሪያኒዝም ይባላል። እሱ ደግሞ ክርስቶስ መጀመሪያ ተፈጠረ ከዛ ሌላውን ፈጠረ ብሎ ነው ያስተማረው። ግን እነዚህ ሂዩማኒቲው እና ዲቪኒቲው አምላክነቱ እና ሰውነቱ የተቀመጡበት አቀማመጥ ነው። ኔስቶሪያኒዝም አለ፣ ዩታይኪያኒዝም አለ፣ ሞኖፊዛይትስ አለ፣ ሚያፊዛይትስ አለ። አሁን ኦርቶዶክሶች የሚሉት አለ አይደለም፣ ያለመቀላቀል እንዲህ የሚሉት የእነሱ የራሳቸው አላቸው። ተዋህዶ ሲባል ያ ነው። ስለዚህ ክርስቶሎጂ ላይ ይለያያሉ። አንድ በይ ለድንግል ማርያም የሚሰጡት ቦታ ላይም ልዩነት አላቸው። ምክንያቱም ካቶሊኮች ኮሪዲመር ይሏታል። ልብ እንድትሉልኝ የምፈልጋቸው ለእናንተ ለሁላችሁም ቀለል ብለው እንዲገቧችሁ የምፈልገው የነገረ መለኮት ቃሎች ወይም ቴዎሎጂካል ተርሚኖሎጂዎች እና ስሞች ላንሳ። አንድ ሚያፊሳይት፣ ሁለት ሞኖፊሳይት፣ ሶስት ዳዮፊሳይት። እነዚህን ሶስት ነገሮች ልብ በሉ፣ የግሪክ ቃላት ስያሜዎች ናቸው። ለእናንተ እንደሚገባችሁ ገልጽላችኋለሁ። በመጀመሪያ የኦርቶዶክስ ይልቁንም የኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የካቶሊክ ልዩነት እንዲሁም የምስራቁ ኦርቶዶክስና የካቶሊክ ልዩነት በአጠቃላይ የኦርቶዶክስና የካቶሊክ ልዩነት ላይ ሞኖፊሳይት አስተሳሰብና ሚያፊሳይት አስተሳሰብ ልዩነት አይደለም። ለምን? የካቶሊኮቹ ሞኖፊሲቲዝምም አይደለም የሚያ ፊሳይትም እሳቤ አይደለም። የካቶሊኮቹ አሳብ ዳዮፊሲቲዝም ነው። ምን ማለት ናቸው እነዚህ ነገሮች? አንደኛ ሚያፊሳይትስ የምንባለው እኛ ኦርቶዶክስ ተዋህዶ አማኞች ስንሆን
ምን ማለት መሰላችሁሱ? ኢየሱስ ክርስቶስ ከሁለት ባህሪያት አንድ ባህሪ ከሁለት አካላት አንድ አካል ሆኗል። ሚያ የግሪክ ቃል ነው፣ አንድ ማለት ነው። ፊሲስ የሚለው የግሪክ ቃል ኔቸር የሚለውን የእንግሊዘኛ ቃል ሲወስድ በግዕዙና በአማርኛው ባህሪ የምንለው ነው። ስለዚህ አምላካችን ኢየሱስ ክርስቶስ በኦርቶዶክስ ተዋህዶ እምነታችን በኢየሱስ ክርስቶስ ወንጌል ዮሐንስ ቅዱስ ወልደ ነጎድጓድ በጻፈው በምዕራፍ 1 ላይ በመጀመሪያ ቃል ነበረ ቁጥር 14 ያም ቃል ሥጋ ሆነ እንዳለ በእኛም አደረ እንዳለ ከሁለት ባህሪ አንድ ባህሪ ከሁለት አካላት አንድ አካል ሆነ ብለን ስለምንል ተዋህዶ በሚል በዚህ እንገለጻለን። አጠቃላይ በ theological terminology miaphysites church ተብሎ የሚጠቀሰው ይሄ ነው። ግልጽ ካልሆነላችሁ ደግማችሁ መስማት ይኖርባችኋል። ደጋግም እንዳላሰረቻችሁ ትምርቱን ደጋግማችሁ ሰሙታላችሁ። የሚያፊሳይት terminology ይሄ ነው። የሞኖፊሳይት ትንሽ ሚያፊሳይትስን የሚመስል ግን በጣም ጥልቅ ልዩነት ያለው ነው። ሞኖ ማለትም እንደ ቅድም ሚያ እንዳልኳችሁ የግሪክ ቃል ሞኖ ሲንግል ማለት ነው። ፊሲስ ኢዝ ኔቸር ባህሪ ማለት ነው። ስለዚህ ሞኖ ፊሲቲዝም ወይም ሞኖፊሳይት ቸርች ተብለው የሚጠሩት የአውጣኪ አስተሳሰብ የተከተሉ ናቸው። ይሄ አስተሳሰብ ደግሞ ምንድነው? እኛ ከሁለት ባህሪያት አንድ ባህሪ ከሁለት አካል አንድ አካል ሆነ ፍጹም ሰው ፍጹም አምላክ ብለን ስንል የአውጣኪ አስተሳሰብ ዩቲከስ የተባለው ሰው ነው ዶክተር ወዳጄ ነው የተቀሰው። አውጣኪ ወይም በእንግሊዘኛው ዩቲከስ የሱ ሐሳብ ምንድነው? ከሁለት ባህሪ አንድ ባህሪ ከሁለት አካላት አንድ አካል ሆነ የሚለውን ይወስድና ግን ምን ያደርጋል መሰላችሁ? አምላክነቱ ሰውነቱን መጥቷል። መጥቶት ነው አንድ የሆነው ነው የሚለው እንጂ በተዋህዶ አይደለም። መጥቶት ነው እንጂ በተዋህዶ ሆነ አይልም። ይሄ የዶክተር ወዳጄን ቃል ስሙት። እዚህ ጋር ምንድነው ያለው እሱ? አውጣኪ ምን ሆነ ነው የሚለው የተዋህዶ እምነትን ልክ እንደ አስተማሪ ያነሳው ቀለምንና ውሃን ቢቀላቀል መለየት እንደማይቻል ተዋህዷል የሚል እሳቤን የሚያመጣው። ያውጣኪ እንደሱ አይደለም ዶክተር ወዳጄነ። ለሌሎቻችሁም ሰዎች ያውጣኪ አንድ ትልቅ ባህር ውቅያኖስ ውስጥ አንዲት ትንሽዬ የሆነች ነገር ብትጨመርባት አለቀ፣ አብዞርቭድ ሆኗል፣ ተመጥቷል። ስለዚህ አምላክነቱ የሰውነቱን መጥቶት ነው ሲንግል የሆነው ሞኖፊሳይት የሚለው አስተሳሰብ አለ። ስለዚህ አሁን እነዚህ ነገሮች ስትመለከቱ የኦርቶዶክስ ተዋህዶ ቤተክርስቲያን እንዴት እንደሚለይ ታያላችሁ። ከካቶሊኩ ጋር ያለ ልዩነት ይሄ አይደለም። የሞኖፊሳይትስና የሚያፊሳይትስ ልዩነታችን በአብዛኛው እንደውም በኦርቶዶክሱ መካከል በኢስተርንና በኦሪንታል መካከል ያለ ነው የሚሆነው። ካቶሊኮቹ ምንድን ነው የሚሉት? እንዳልኳችሁ ዶክተር ወዳጄነ ባለው የሞኖፊሳይትና የሚያፊሳይት አይደለም የካቶሊክና የኦርቶዶክስ። የካቶሊክና የኦርቶዶክስ ልዩነቱ ምንድነው? ዳዮፊሳይት ነው። ምን ማለት ነው ደግሞ ይሄ ካላችሁኝ፣ አሁንም በቀላሉ እንዲገባችሁ እኛ ኦርቶዶክስ ተዋህዶ አማኞች ኢየሱስ ክርስቶስ ወልድ ከሶስቱ አካላት አንዱ ወልድ ድህረ ዓለም ከድንግል ማርያም መጥቶ ተወለደ ብለን ከሁለት አካል አካላት አንድ አካል ሁለት አካላት የተባሉት ቃል እግዚአብሔርና ሰው ሥጋ ናቸው። ስለዚህ ከሁለቱ አካላት አንድ አካል በአብዛኛው ሲጠቅሱት እነሱ ሂማኒቲ ዲቪኒቲ ዲቪኒቲ ሂማኒቲ ሲባል የእንግሊዘኛ ወርድ በመጠቀም እንት እንዳትሉ ኮንፊዥንስት እንዳትገቡ እንዳይደበላለቀባችሁ። ዲቪኒቲ ማለት መለኮት፣ ሂማኒቲ ማለት ትስብእት ማለት ነው። ስለዚህ ሰውና መለኮትን የሚያሳይ ነው። ቃል ነው መለኮት
divinity የሚባለው ቃል በመጀመሪያ ቃል ነበር ነው ሰው ሆነ ማለት ደግሞ the word became flesh የሚለውን John chapter 1 verse 14 ላይ ያለ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ማለት ነው ሁለቱ ነው እንግዲህ ስለዚህ ካቶሊኮቹም እንደሚሉት አልተዋሃደም ዳዮፊሳይት ነው አልተዋሃደም በአንዱ በኢየሱስ ክርስቶስ ላይ ሁለቱ ባህሪዎች አሉ የመለኮት ባህሪም አለ የሰውነት ባህሪ አለ ሁለቱ አልተዋሃዱም ነው የሚሉት ስለዚህ ምን ተብለው ነው የሚጠሩት እነሱ two natures ዳዮ የሚለው ሁለት ማለት ነው physis nature ነው ሁለት ባህሪያት አሉት ኢየሱስ ክርስቶስ ስለዚህ ያ ማለት ምንድነው አልተዋሃደም የሚል ነው አልተዋሃደም እንደ ዘይትና እንደ ውሃ እንደሚደረግ አልተዋሃደም ዶክተር ወዳጅኔ የተጠቀምበት የቀለምና ውሃ ቢቀላቀል እንደማይለይ እንደ ተዋሃደ ሁሉ አውጣኪ እንደሱ አላለም አልወጣውም አላለም ያ ተዋህዶ የኛ አስተሳሰብ ነው ያለመለየት ያለመቀላቀል ብለን ሁሉ ምን ነው ምንድነው የተዋህዶውን ነገር ለማጉላት ተዋህዷል አምላክ ሰው ሆኗል ሰው አምላክ ሆኗል ነው የካቶሊኮቹ ግን ሁለት ባህሪ የሚል ነው ሁለት ባህሪያት የሚል ነው ይሄ አስተሳሰባቸው ይሄ እምነታቸው በጣም ብዙ ስተቶች ውስጥ ይከታቸዋል ምክንያቱም ኢየሱስ ክርስቶስ ተአምር ሲሰራ በመለኮቱ ነው ሲያንቀላፋ በሰውነቱ ነው ከዛ ሲሰቀልስ ሲሰቀል በምኑ ሊሆን ነው መለኮት አልተሰቀለም ሊሉ ነው ስለዚህ በሰው ሰው ደግሞ ተሰቅሎ አላዳነንምኛ ሰውን የተዋሃደ አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አድኖናል የኛ እምነትና የኛ አስተሳሰብ ተዋህዶ ነው ስለዚህ አውጣኪ ተዋህዶ አላለም የሞኖፊሳይት እና የሚያፊሳይትም አስተሳሰብ ሞኖፊሳይት የአውጣኪ እሳቤ ነው ሂዩማኒቲ ብላችሁ የገለጻችሁት ሰውነቱን አምላክነቱ ዲቪኒቲው አጥፍቶታል ወደሚል ስለሚመጣ እኛ ግን አይ አምላክ ሰው ሆኗል ሰው አምላክ ሆኗል ያ ነው ኢየሱስ ክርስቶስ ከሞት ሲነሳ በተዋህደው ስጋ ነው ተመልሶም ሲመጣ በተዋህደው ስጋ ነው ለፍርድም ሲቀመጥ በተዋህደው ስጋ ነው ከካቶሊኮች ጋር ያለዩነት ይህ አይደለም ለምንድን ነው ይሄንን ትምህርት ልናገር የፈለኩት ዶክተር ወዳጄነህ እምነቱ ኦርቶዶክስ አይደለም ስለዚህ ባለው ዕውቀት ትንታኔ ሊሰጥ ማንም ሰው ሊሰጥ ይችላል ስለ ስምና ሊሰጥ ይችላል ስለ ካቶሊክ ሊሰጥ ይችላል ስለ ፕሮቴስታንት ሊሰጥ ይችላል ቴዎሎጂ ትምህርት የተማረ ሰው ሁሉ የተለያየ እሳቢዎችን ማምጣት ይችላል ዋናው ግን ምንድነው ትክክለኛ ነው ወይ የሚለው ነው ስለዚህ አንዳንድ ኦርቶዶክሳን ዝም ብላችሁ ያላችሁ ስለምትሰሙ ይሄንን ሐሳብም ወስዳችሁት እንዳትጠፉበት ይመስለኛል ኃይለ ሚካኤል ትንሽ ትንታኔ ያስፈልጋዋል በሚል የላክልኝ እግዚአብሔር ይስጥልኝ ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች የኦርቶዶክስ ተዋህዶ እምነት ተዋህዶ ነው ያ ደግሞ የአውጣኪ ሐሳብ አይደለም በጣም እንደውም አንድ ጊዜ ደንግጫለሁ አንድ ትልቅ መምህር መጽሐፍትም የሚጽፍ መጽሐፍትም የጻፈ አውጣኪኮ ትክክለኛ ነው ብሎ ሲናገር በኦርቶዶክስ ውስጥ እንደውም ሰምቼ ደንግጫለሁ ስለዚህ ዶክተር ወዳጄን ይሄንን ቢል ምንም የሚያስደነግጥ ነገር አይደለም ግን ለሱም የበለጠ እንዲገባው እናንተ ኦርቶዶክሳውያን ግን እንደው በገበያ ላይ ያለውን ሁሉ እየሸመታችሁ የነቀዘውን ሁሉ ቤታችሁ ያስገባችሁ እንዳትበላሹበት ለዛ ነው የዚህ ትምህርት አላማ ዶክተር ወዳጄን ይስማው አላቅም ልታደርሱ ትችላላችሁ ለዩነታችን ከካቶሊኮች ጋር የሞኖፊሳይትና የሚያፊሳይት አይደለም ከነሱ ጋር ያለን የዳዮፊሳይት ነው ለዩነታችን እነሱ ሁለት ባህሪያት ነው የሚሉት በአንድ አካል በክርስቶስ ሁለት ባህሪያት እኛ ግን ደስ አለለም አንድ አካል ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ በቀራንዮ አደባባይ ተሰቅሎ ሲያድነን በተዋህደው ስጋ መለኮት አዳነን ኢየሱስ አዳነን ስንል መለኮት አዳነን በተዋህደው ስጋ እጆቹ ተቸንክረው ጆቹ የተቸነከሩት እንግዲህ በተዋህደው ስጋ ነው ይሄን አባቶቻችን በረቂቅ ምስጢር ያረጉታል መለኮት አይታመምም መለኮት አይሰቃይም እንዴት ነው ሲባል አንድ ዛፍ ላይ ፀሐይ ቢወጣ አንድ ገበሬ መጥቶ ያን ዛፍ ቢቆርጣው ፀሐዩን አይጎዳውም ፀሐዩን አያገኘውም ያን ስጋው ነው መለኮት አይታመምም ይሃማሚ ስለዚህ በዚህ መልክ ነው እነ ቅዱስ ቄርሎስም ይሄን የገለጹት ስለዚህ በ451 የኬልቄዶን ጉባኤ የተወገዘው ንስጥሮስም አውጣኪም ነው የነ ቅዱስ ቄርሎስ ሐሳብ ደግሞ ተዋህዶ የሚለው አሸንፎ ይወጣ ነው ከዛ በኋላ ነው እንግዲህ ካቶሊኮችም በሊዮ አማካኝነት የራሳቸውን እምነት የጀመሩት ሌላው ስለ በዓላት
ብዙ ጊዜ መታነሳቸው ነጥቦች ስለ ዘጠኙ በዓላት ኦርቶዶክስ ይሄን ያረጋል። ኦርቶዶክስ ውስጥ በዓላት ተቃላይ ምንድነው? ዘጠኙስ በዓላት እምንላችሁ ዘጠኝ ብቻ አይደሉም በነገራችን ላይ 18 ናቸው። ሌሎች ኦርቶዶክስ ያነስ ታውቋቸዋላችሁ ምንድናቸው? በቀጣው ደግሞ እነሱን እንመለከታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። የኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ የሚለይበት የህት አብያተ ክርስቲያናት የሚለይበት ከሁለት ባህሪያት አንድ ባህሪ ከሁለት አካል አንድ አካል ሆኗል ኢየሱስ ክርስቶስ የድንግል ማርያም ልጅ የአብ ልጅ ብለን በዚህ እናምናለን። የሰማነውን በልቡናችን ያሳድር። እግዚአብሔር ከክፉ ነገር ይሰውራችሁ። የልባችሁ ሐሳብ ይፈጸም። ስትወጡም ስትገቡም የእግዚአብሔር ክንድ ይጠብቃችሁ። ቀኙ ጋሻ ከለላ ይሆናችሁ። የድንግል ምልጃ አይለየን። በጠባቡ በር ግቡ። በዚች መንገድ የገባ ይድናል። ሁለት መንገድ የለም፣ ሶስት መንገድ የለም፣ አራት ክርስትና የለም፣ ሺህ ክርስትና የለም። አንዲት ክርስትና እውነተኛይቱ መንገድ የተባለች በግሪኩ ኦርቶዶክስ የሚል ቃል የተሰጣት እኛ ርትዒት ሃይማኖት ብለን የምንጠራት ይህቺ ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ሌላ አቻ የላትም። ኤፌሶን 4:5 እንዲህ ይላል፣ አንድ ሃይማኖት፣ አንድ እግዚአብሔር፣ አንዲት ጥምቀት፣ አንድ መጽሐፍ ቅዱስ። ይሄ ነው ትምህርቱ። ክስተታችሁ ወደ እውነተኛው መንገድ መታችሁ ለመራመድ ኃይል ይስጠን። አነሳስቶ ያስጀመረን አምላክ አሁንም በድጋሚ ስሙ ምስጉን ይሁን። እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። በቀጣይ ስለ 18ቱ የኢየሱስ በዓላት እንመለከታለን። ይህንን ቃል እኔ ለእናንተ ሳስተላልፍ እናንተ ደግሞ ለሌላው እንዲሰማው እንዲያየው ሼር ላይክ አድርጋችሁ የምታስተላልፉ ብዙ ክርስቲያኖች አላችሁ፣ አመሰግናችኋለሁ። እግዚአብሔር የእናንተን ልመና ደግሞ ይቀበልላችሁ። መብርሃን አትለየን። ሰላም ሁኑልኝ።